በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ስምህ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ ስምሽ የተመሰገነ ይሁን። ቅዱሳን ሊቃነ መላእክት ስማችሁ የተመሰገነ ይሁን። ሰማዕታት አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ? የአብርሃሙ ሥላሴና የድንግል ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን እውነተኛና የተጋችሁ ዘቦች፣ ዛሬ ወደ ጀመርነው የእምነት ትምህርት ከመሄዳችን በፊት የምናነሳው በእኛ ላይ ስለተጀመረው የተቀናበረ ዘመቻ በብዙ ገጽታ ቢታይም አሁን ደግሞ በቴሌቪዥን መስኮት የተሰማራ አንድ ክንፍ የከፈተውን ዘመቻ አይተን የተጠቃለለ መልስም ሰጥተን ውሳኔያችንንም አሳርፈን ከዚያ ወደ መደበኛው የእምነት ትምህርታችን እንጓዛለንና ባስተውሎ ተከታተሉን። የአሁኑ ዘመቻ በቴሌቪዥን ሁሉም ሕዝብ እንዲያው ተብሎ መረጃ ቲቪ በሚባል የሳተላይት ስርጭት የተላለፈ ነው። ወገኖቼ፣ ከዚህ በፊት እኛ ላይ ዘመቻው ውስጥ ለውስጥ ነበር። በመንግስትም፣ በቤተ ክርስቲያን ባሉ አለቆችም፣ በዓለም መንግስታት የእምነት ተቋሞችም፣ በመንግስታትም፣ በደህንነቶችም፣ በቅንብርም፣ በምንም በስውር ነበር ስንጠቃ የነበረው፣ ስንጎዳ ስንሳደድ የነበረው። እግዚአብሔር ይስጣቸው። መቼም ያው እግዚአብሔር ካልፈቀደ ነገር ሁሉ አይወጣም፣ አይታይም። ዛሬ ደግሞ በቴሌቪዥንም ስማችን ተነስቷል። መቼም ከክፉዎች የእኛ ስም በበጎ አይነሳም። ምንጊዜም በበጎ የእኛን ስም አንስቶ የሚያውቅ በጣም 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 ውስን ነው። ሁሉም ብዙ አይነት ስም፣ ብዙ አይነት ምልክት ሲለጥፍልን፣ ሲሰይመን፣ ሲስለን፣ ብዙ ነገር ስለ እኛ ሲነገር ነው የኖረው። የዛሬው ደስ ያለን ለእውነት ነው የምላችሁ፣ ደስ ያለን በቴሌቪዥን ቀርቦ በአንድ ግለሰብ አማካኝነት ስማችን ሲነዛ ራእየ ዮሐንስ 20 ማለት እንዲህ ነው፣ ራእየ ዮሐንስ 20 ውስጥ ያሉት ግለሰቦች እንዲህ ናቸው፣ እሱን የሚከተሉ እንዲህ ናቸው እንዲህ ናቸው ተብሎ በይፋ ሲነገር ለእኛ ደስታ ነው የሆነን። ምክንያቱም ራእየ ዮሐንስ 20 ውስጥ የሚነገረው ኢትዮጵያ ዓለም ብርሃን መልእክታት ምንድናቸው? ከወዴት ናቸው? ከወዴት ተነሱ? ምንድን ነው መልእክታቸው? ምንድን ነው ሐሳባቸው? ግለሰቦቹስ ቢሆኑ እነማን ናቸው? ሁሉም ያልሰማው ሰማ። ፖለቲከኛም ይሁን የእምነት ሰውም ይሁን ማንኛውም ሰው
ግለሰብም ይሁን እንደየ ሐሳቡ ሁሉም ሰማ ራህ ዮሐንስ አያ ምንድነው ጣም ጥሩ ነው። እኛም ይሄ ምኞታችን ነበር። በክፉም እንፈረጅ በበጎም እንፈረጅ በምንም እንፈረጅ ሰው ሁሉ መስማቱ እኛን አስደስቶናል። ምክንያቱም ፍርድ ሚከናወኑ ቅጣት የሚፈጸመው ሁሉ ነገር የሚመጣው ከውሳኔ በኋላ ነው። ውሳኔና ፍርድን ደግሞ ሰው ሁሉ ካልሰማው ካላዳመጠው በምን ይማራል? ሰው ሁሉ ሲሰማ አይደለም የሚማረው? በጥፋታችን የመጣ ነው፣ በስተቴ ጉዳይ የመጣ ነው፣ ንስሐ ባለመግባቴ የመጣ ነው። ማንን ይወቅሳል? ሰምቷላ። ሰምቶ ለመወሰን እንዲችል ዛሬ እግዚአብሔር ወደ አደባባይ አውጥቶ ሁሉ እንዲሰማው አደረገው። በማን አፍ? በራሳቸው በሚጠሉን አፍ፣ በሚንቁን በሚያጥላሉን አፍ እግዚአብሔር በአደባባይ ስማውን አወጣው። እግዚአብሔር አሁንም አብዝቶ ይመስገን። ደስታችን እጥፍ ድርብ ነው። ወገኖቼ እንግዲህ ወደ እውነቱ ዘልቀን እንግባና አንዳንድ ነጥቦችን እያነሳን በእኛ ዘንድ ያለውን እውነት ዛሬም ደግመን እንድትጨብጡት በማሰብ ግልጽ እናደርጋለን። ቀደም በመልእክት 9 በገለጽነው መሰረት መልእክቱ ከወጣ በኋላ ሊፈጠር ስለሚችለው የጠላቶቻችን የእምነታችን አፍራሾች ዘመቻ እንዴት እንደሚያቀናብሩ ተናግረናል። ገና መልእክቱ ሳይወጡ መልእክቱ ሳይከሰት በእነሱ ዘንድ ሲወጠን እንዲሁም ሊደረግ የታሰበውን ከእግዚአብሔር መንፈስ ቅዱስ ከአባታችን ከመድኃኔዓለም ከድንግል እናታችን በተሰጠን መገለጥ ለሕዝባችን እውነትን ላነገሱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች ገልጸናል። ህሊናችሁ ዝግጁ እንዲሆን እንዲህ ዝግጅት እንደሚያደርጉ ዘመቻቸውን በዚህ መልክ እንደሆነ ብዙ አይነት እኛን የሚኮኑኑ ነገሮች እንደምትሰሙ አሳምረን ገልጸን ሕዝቦች ሁሉ እንዲዘጋጁበት መክረናል። መልእክቱም እንደተለመደው በጽሑፍም በቴሌግራምም በሶሻል ሚዲያም እንዲደርስ ጥረናል። ይህም ተደርጓል። ወገኖቼ እኛ ስራችን ተግባራችን የተደበቀ የለውም፣ በግልጽ ነው የምንገልጠው። 15 ዓመታት ስናሳልፍ የሰማን የለም ከእናንተ ከጥቂቶች በስተቀር። ለመንግስታት እምነት አለን ለሚሉ ተቋማት ሁሉ ለሚያምነውም ለማያምነውም ለመላው ያዳም ዘር እያልን ከልዑል እግዚአብሔር ዘንድ የተላከውን ወቀሳ፣ ግሳጼ፣ የፍርድ ሁኔታ በተከታታይ ገልጸናል። ከፍም ዝቅም ያላለ እውነትን ብርሃናዊውን መንግሥት መንገድና አካሄድ አመላክተናል። እዚህ ጋር ሁልጊዜ እኛ አንድ ቃል ላስታውሳችሁ፣ ከልዑል እግዚአብሔር እንላለን። ልዑል ልዑል ይላሉ ተብለንም ተሰድበናል። ልብ በሉ ወገኖቼ፣ ዳዊት እግዚአብሔርን ሲያመሰግን ልዑል ኃያል ጌታ እያለ ነበር ሲያመሰግን የነበረው። ልዑል ብለን መጥራትም እንኳን አስተችቶናል። ወገኖቼ እግዚአብሔርን ከፍ አድርገን ለማመስገንም ልዑል ብሎ መጥራት የሚያስወነጅልበት ዘመን የሚደንቅም ነው። በእርግጥ ወገኖቼ ቀደም ሲል መልእክታቱ በሚፈለገው መልክ እና መጠን እንዳይደርሱ የዛሬው ከሳሾቻችን ታፍኖ እንዲቀር የአዳም ዘር እንዳይሰማው በሁሉም ሚዲያዎች ላይ እንዳይከሰት
በብርቱ ተከላክለዋል። መንግስታት ለየደህንነቶቻቸው አዘው አፍነዋል። በርግጥም ለረጅም ጊዜ አፍነዋል። ተሳክቶላቸው በዚህ መልኩ ተጉዘዋል። ሆኖም እውነት እያደር መገለጡ አይቀርምና የጨለማ ሥራ ብርሃን ሲወጣበት መገፈፉ አይቀርም፣ እየተገለጠ መጣ። በጽሑፍ ብቻ ሲሰራጭ የኖረው መልእክት ዘመን በወለደው መገናኛ በሶሻል ሚዲያ የዛሬ 2 ዓመት ጀምሮ መገለጥ ጀመረ። ከዚያም በቴሌግራም ላይ ራይ ዮሐንስ 20 በሚል ግሩፕ ተከፈተ። ይህም እኛው መክረን ወስነን ያደረግነው ነው። እግዚአብሔር ድንግል ስለፈቀዱ ሆነ። ይህን እውነት መግለጫ መንገድ ለማፈላለግ በምንጥርበት ጊዜ ለማፈን ብዙ ተደከመ። በተለይ በግሩፕ ውስጥ በመሰግሰግ የተለያዩ ጽሑፎችን በመልቀቅ የተዛቡ ሐሳቦችን በማንሸራሸር ለመጥለፍና ሕዝቡን ለማሳት ተሞከረ። ይህም አልሆነም፣ ከሸፈ። ብዙ የደህንነት ሰዎች ለማወክ፣ ሰዎችን ከውስጡ ለመበተን ብዙ ደከሙ፣ አልሆነም። ወገኖቼ፣ በዚህ ብቻ አልቆመም። በአቶ መለስ ዘመን እጅግ ብርቱ ውጊያ በእኛ ላይ ተከፍቷል። ብዙ ዘመቻ ተካሂዶብናል። ግን የእግዚአብሔር እውነታን ለማፈን አልተቻለም። እነሱ ወደ እውነቱ አገር ሄዱ። ዛሬ እውነቱም እየተገለጸ ቀጠለ። አንደኛው የተመሳሰለ ገጽ ከፍተው በዚያም ሕዝቡን ለመያዝ ተሞከረ። የማጥላላት ስም የማጥፋት ዘመቻ ተካሄደ፣ አልሆነም። እያደር ሰው እያወቀ ምስጢር የነበረው ግልጥ እየሆነ መጣ። ሰዎች ደግሞ ሁሉም እንዲሁ ዝም ብለው ማዳመጥ ብቻ ሳይሆን ነገሩን ከሰሙ በኋላ በእምነታቸው የበረቱ ሰዎች ወደ ፈጣሪያቸው እየጠየቁ ቀድመው እኛም ሳንናገር በፊት እግዚአብሔርን እየጠየቁ ስለ እውነትነቱ በማረጋገጥ ራሳቸውን ከእውነቱ ጋር ማስማማትና ማዋሃድ እውነቱንም ስለጨበጡ በዚያ መገስገስ ጀመሩ። መቼም ዛሬህን ስንናገር ለአዲሶቹ ግር ቢላቸውም ከእኛ ጋር ለዘለቁት መንፈሳዊ ትግላቸው የት እንደደረሰ የሚለኩበት በመሆኑ እንደሚደሰቱ እርግጠኛ ነኝ። ለዮሐንስ ራእይ 20 አዲስ የሆናችሁ ውስጡ ያሉትን መልእክታት፣ ትምህርቶች፣ መግለጫዎች ሁሉንም አውርዳችሁ ስሙ። ሳትሰሙ አትፍረዱ። በጽሑፍ አውርዱት፣ በድምፅም ያለውን ሁሉ ስሙት። እውነትን ለመጨበጥ የሚያስችላችሁ ከዚያ በኋላ ነው። ይህንንም ሰምታችሁ በዛ ብቻ ቁሙ አላለም እኛ። እውነት ኢትዮጵያ ዓለም ብርሃን እውነት ነው ወይ? ሰዎቹ እንዲህ ይላሉ። በውስጡ ያሉ ሰዎች፣ ይህን መልእክት የሚያደርሱ ሰዎች ይህንን ይላሉ። እውነት ነው ወይ? ከአንተ ሐሳብ የመነጨ ነው ወይ? በዚህ ዘመን እኛን እየተናገርከን ነው ወይ? ንስሐ ግቡ ይላሉ። እውነት ነው ወይ? ወደ አንተ ነው ወይ የምንቀርበው? እነዚህ ሰዎች ቤተ ክርስቲያን አላጸደቀቻቸውም፣ አልተቀበለቻቸው። አንተስ እውነት ልካሃቸዋል? ካንተ ናቸው? እንስማቸው፣ የሚሉት እናዳምጥ፣ ንስሐ እንግባ። ንስሐ ግቡ። በድላችኋል፣ ዘመኑን ሁሉ አጥፍታችኋል። ቤተ ክርስቲያን እየጠፋች ነው፣ እየፈረሰች ነው። መናፍቃን ተሐድሶች ሌሎችም ሁሉ ገብተው እያበላሿት እያጠፏት ነው። ይህን ሁሉ ይላሉ። ካንተ ናቸው ወይ? ይህ መልእክት የሚመነጨው ካንተ ነው ወይ? እናቴ ድንግል ካንቺ ነው ወይ? እነዚህ ሰዎች ከአባቶቻችን እምነት፣ ከአያት ከቅድመ አያቶቻችን እምነት፣ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት የወጡ ናቸው ወይ? አዲስ እምነት ነው ወይ?
ማን ናቸው እነዚህ ሰዎች እንደሚከሰሱት ብዙዎች እንደሚተቿቸው እንደሚነቅፏቸው ሙሸታሞች አታላዮች ሌቦች ቀጣፊዎች መተተኞች ጠንቋዎች እንዲየተባሉ ይነገራሉና ናቸው ወይ ግለጽልን ብሎ ሰው ወደ ፈጣሪው ቀርቦ ጾም ጸሎት ወስዶ ሰግዶ እውነትን ከልቡ የሚፈልግ ሰው በእንባ ይተንበርክኮ ንገረኝ ብሎ ቢጠይቅ እግዚአብሔር ምስጢሩን ሁሉ ይነግረዋል። ልቡን የሚያምላክ እንደ ልቡ መሻት ሁሉን ነገር ግልጽ ያደርግለታል። ያም እንረዳው ይሄንን ነው ወገኖቼ። በውስጥ ላላችሁ እናንተ ዛሬ ስለተከፈተው ዘመቻ አትደነቁ። እውነትን ስላወቃችሁ ለምን እኛ ጋር የሚሰበሰበው ባይበዛም ደግሜ ነው የምላችሁ ባይበዛም በጣም ውስን ቢሆንም በቁጥር ይሄንን ነገር ከእውነት መሆኑን ከእግዚአብሔር ዘንድ መሆኑን የተቆረጠ የእግዚአብሔር ድምጽ መሆኑን አውቀው ተረርተው እውነቱን ጨብጠው እኛ በሰብናችን ውዳቂ ምናምንት ይብኖንም እውነቱ ግን እውነት ስለሆነ ተቀብለው ታጽድቀውት እየተጓዙ ያሉ አሉ። የሚበዛው ደግሞ በስሜትም ይሁን እንዲሁ ይሆናል ብሎ በማመንም ይሁን መልእክቱንም ጠልቆ ባለመረዳት ባለማንበብም ጭምር ብቻ ስለሰማ አንዳንዱም ጓደኛው ስለተከተለ ዝም ብሎ ተከትሎም የሚጓዝ አለ። እኛ ይሄ በዚህ አንደሰትም ወገኖቼ። እኛ ምንደሰተው ፈጣሪውን በትክክል ተረርቶ ከልቡ ተጸጽቶ ንስሐ ገብቶ የእግዚአብሔርን እውነት ተረርቶ በቀና ጎዳና በትክክለኛው ጎዳና እየተጓዘ እኛን የምንለውን ያዳመጠ ራሱንም ከጥፋት አድኖ ቤተ ክርስቲያንንም ከመፍረስ እየታደገ የጠፉትን ሁሉ ወደ ቤታቸው እንዲሰበሰቡ ያረጋ በውስጧ በቤታችን በቤተ ክርስቲያናችን ሆኖ እውነትን ያበራ በእውነት እየተመላለሰ ራሱን ከጉድፍ እየተበቀ እንዲጸና ነው የለፋ ነው። ይሄንን የማያደርግ ሰው ግን ዝም ብሎ የሚጓዘው ምን ያደርግልናል ወንድሞቼ? ምንም አይጠቅመንም። እኛ ለዚህ አይደለም የተሰማራ ነው እውነትን ለመግለጽ ብቻ ነው። ቀድሞ መግለጫዎቻችን ስለ አንዳንዶች ተቺዎች ከሳሾችና ነቃፊዎች መልስ ሰጥተን ውሳኔም አስተላልፈናል። ነገር ግን እስከሚጠፉና በፍርድ እስከሚካተቱ መጮሃቸው አይቀርም። ይሰሙልናል ወይም ይሰማልናል ህዝብን በተለያየ ዘዴ ቀይደው ይዙልናል ባሏቸው ታዋቂ በዘመኑ እንግዲህ ታዋቂ ተብዬ ሰዎች እስከመጠቀም ዘልቀው በመሄድ አለ ሐፍረት የውሸት ክስ በማደራጀትና በያቅጣጫው በመናበብ ዘመቻ ከፍተዋል። በሁሉም ከሳሾችና የጠላት አፈቀላጦች ላይ የምታዩት አንድ የጋራ ባህሪ አላቸው። እሱም ውሸትን መሰረት አድርገው ላዩን እውነት በሚመስሉ ቃሎች ሸፍነው በመግለጽ ህዝበ ክርስቲያኑን እንዲሁም መላውን እውነትን የሚፈልገውን ህዝብ ሊያደናግሩና ወደ ጠፋበት ወደ ጨለማው መንገድ ሊጎትቱት በጥርጥርም ሊሞሉት ይሞክራሉ ይጥራሉ የሚበዛውንም እንዲሁ ያሰናክላሉ። ያው እግዚአብሔር ያልተከለው አይጸድቅም ወገኖቼ። ይሄ በእግዚአብሔር ቃል ተገልጿል። ገበሬ ይዘራል በእምነት ይዘራል። ዛሬም እኛ የቃሉ ገበሬዎች የእውነቱ ገበሬዎች ይዘርተናል። ዘሩ ይላል እግዚአብሔር ቃል ግማሹ በጭንጫ ድንጋይ ላይ አረፈ ከፊሉ ደግሞ
እሾክ ባለበት ስፍራ ላይ አረፈ። ከፊሉ ዘር ደግሞ መልካም በሆነ አፈሩ ለም በሆነ በሚመች ስፍራ ላይ አረፈ። ሁሉም ለመጀመሪያ ጊዜ ማደግ ጀመሩ። ድንጋዩ ላይ የበቀለው ምንም አልቆየ፣ ወዲያው ፀሐይ ሲወጣበት ደረቀ፣ ወዲያው ጠፋ። እሾክ ውስጥ የወደቀው ትንሽ አፈርም አግኝቷል፣ ተመቸውና ጥላም ነበረ፣ ቶሎ አደገ። ከዛ ከፍ እንዳለ እሾኩ አነቀው፣ እሱም ከዛ ማለፍ አልቻለም፣ በዛው ቀረ። ሦስተኛው ግን መልካም መሬት ላይ ስላረፈ በቀለ፣ አደገ፣ አፈራ፣ ፍሬም ተገኘበት፣ ለፍሬም በቃ ይላል። እንግዲህ ወገኖቼ ዛሬ ይህንኑ ነው እየሠራን ያለ ነው። እኛ እውነትን ስንዘራ ድንጋይ በሆነ ልብ ላይ አርፏል፣ በዛው መክኗል። ቃሉን በስሜት ደግሞ ሰምተው ለአንድ አፍታ ሆ ሆ ብለው አጅበው ይሄዱ አሉ፣ የሰሙ አሉ፣ በስሜትም ብዙ የተጓዙ አሉ። ግን ከስጋቸው በልጦባቸው እውነትን ጨብጠው ከመዝለቅ ይልቅ ምቾቱ ስላነቃቸው፣ የሚኖሩት ኑሮ ስላነቃቸው፣ ገንዘቡ የዚህ ዓለም የስጋ ሩጫ ስላሸነፋቸው በዛ ታንቀው ይቀራሉ ማለት ነው። የሚበዙት እንግዲህ በሁለቱም መስመር ታንቀው ይቀራሉ። በመልካም ልብ ላይ ያረፈው ወገኖች፣ በመልካም ልብ ላይ በቅን ትሁት በእውነት እግዚአብሔርን በሚፈልግ ልብ ላይ ያረፈው ግን በቅሎ ፍሬ አፍርቷል። 15 ዓመት ሙሉ ተጉዟል፣ እውነትን ይዟል፣ ጨብጧል። የሆነው ይሄ ነው። ስለዚህ እኛ 10 ሰው ቢቀር 10ሩ ሰው ለእኛ ፍሬያችን ነው። ያ 10 ሰው እውነትን በትክክል የተረዳና የጨበጠ ከእግዚአብሔር ከፈጠረው አምላኩ ጋር ፍጹም የተገናኘ በብርሃን የሚመላለስ ከሆነ እኛ ደስታችን በቂ ነው። ሰው ሁሉ ቢድን ደስታ ነው፣ ካልሆነስ ምን ይደረጋል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ እስራኤላውያን እንዴት እንደተቀበሉት ሁላችሁ የምታውቁት እውነት ነው። በእነሱ ሕልምና ምኞት፣ በእነሱ በአባቶች ሲነገረን እንዳሉት፣ በሕጋቸውም ሲኖሩ ባሳደጉት እውነት መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ያውቃሉ። ግን አብሮት ሲነገር የነበረው እውነት ሲነገር የነበረው አብሯቸው ያደገው ከአያት ከቅድመ አያቶቻቸው የነበረው የጨበጡት ነገር ምን ነበር? ጌታ ሲመጣ ጦር አሰልፎ በታላቅ ክብር፣ በታላቅ ግርማ፣ ባስፈሪ ኃይል ምድርን እያንቀጠቀጠ እንደሚመጣ፣ ከዚያስ እንደሚነግስ፣ ንጉሥ እንደሚሆን፣ እስራኤላውያን ሁሉ በስሩ ሆነው ምድርን እንደሚያንቀጠቅጡ፣ እንደሚገዙ፣ ይህ ልማድ፣ ይህ ንግግር አድጎ ሁሉም አእምሮ ውስጥ የነበረ ነው። ጠላቶቹን ሁሉ እንደሚያጠፋ፣ ከቤተ መንግሥት ከታላላቅ ወገኖች እንደሚወለድ፣ ይህ ነው እምነታቸው የነበረው። ግን ያ ሆነ ወገኖቼ? እንደዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው? አልነበረም። በረት ውስጥ ነው የተገኘው። ከተናቀ ስፍራ ከከብቶች በረት ውስጥ እበት ሽንት በፈሰሰበት ውስጥ እዛ ውስጥ ነው የተወለደው ወገኖቼ። ከደካማ ሽማግሌ ከዮሴፍ የእመቤታችን ጠባቂ ከሆነው ዮሴፍ፣ ከድንግል እናታችን ከንጽሕቲቱ ግን ተንቃ በከብቶች በረት ውስጥ ነው ልጇን የወለደችው መድኃኒታችን ኢየሱስ ክርስቶስ። ታዲያ እንዴት ይቀበሉት ይህንን ወንድሞች? ይሄ በበረት ውስጥ የተወለደ ይሄ ምናምንቴ እናቱንም የምናቃት
ያ ጮኛዋ ሽማግሌው ዮሴፍ ምናቃቸው እነዚህ ምናምን ቲዎች እነዚህ ናቸው። ደግሞ እስራኤል ንጉስ ይሄ ነው እኛን ነጻ የሚያወጣ። አልተቀበሉትም ወገኖቼ። 33 ዓመት በኖሮበት ዘመን ሁሉ አንድም ቀን በስህተት ወገኖች፣ አንድም ቀን ከሱ ጎን የቆመ የለም። ሲያሳድዱት በሄደበት ሁሉ ሲሰድቡት፣ ሲነቅፉት፣ ሲተቹት፣ ጋኔልን በጋኔል ያወጣል ሲሉት፣ እጅግ ህሊናን የሚያቆስል ንግግር ሁሉ ሲያደርጉ፣ አልፈውም በአካልም ብዙ ጥፋት ሲያደርሱ፣ ያን ሁሉ ታግሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰቅለውትም ቀጥቅጠውትም ጨፍጭፈውትም ይህ ሁሉ አድርገው የሚከፈለውን ዋጋ ከፍሎ ነው ያለፈው። ሲመርጥ ከትቢያ ላይ ሰዎችን መረጠ እንጂ ከቤተ መንግሥታቸው መረጠ፣ ከቤተ ክህነት ከታላላቆች ውስጥ መረጠ። ሐዋርያት እንደዛ ነው የተመረጡት ወገኖች። እንደዛ ነው አደለም? ከየምናምንቴው ላይ ከአሳ ማጥመጃው ከቀራጫ ቦታ ከተለያየ ቦታ 12ቱን ሲመርጥ ሐዋርያትን በምንም ታምር በእነሱ አይን እዚህ ግቡ የማይባሉትን ሁሉ መረጠና የወንጌል አርበኛ አደረጋቸው። ጊዜያችንን ላሳጠረው ብዬ ነው እንጂ እነሱም ተቀጥቅጠዋል፣ እሱም ተቀጥቅጠዋል። ሲሰቀል ሲቀጠቀጥ የመረጣቸው እንኳን እስኪሸሹ እስኪደበቁ ድረስ ነው ፈተና የከበደ ወገኖቼ። ብቻቸውንስ ብቻውን እስከሚቀር ምናልባትም ጠጋ ያለው ወንጌላዊ ዮሐንስና ያልተለየችው ግን እናቱ ድንግል ብቻ ናት። ድል አድርጎ ሞትን አሸንፎ ከተነሳስ በኋላ አዎ የጠፉት የደከሙት የተጨነቁት የተጠበቡት ሐዋርያት ተመልሰው ተተከሉ። ይተከሉ ይበቅሉ ዘንድ የፈቀደላቸውም በቀሉ። ግን ይህንን ሁሉ አይተው ግን ተመለሱ እስራኤላውያን ወገኖች? አልተመለሱም። ከዛም በኋላ ጌታ እስካረገም ድረስ ከዚያም በኋላ ሐዋርያትን ማሳደድ ቀጠሉ። ግብራቸው ጥፋት እኮ ነው ወገኖች። ምንም አይማሩም። እስከ መጨረሻው ቀጠሉበት። እስከዚህ እስካሁኑ ሰዓትም ድረስ ቀጠሉ። አሁን ድረስ እዚህ እስካለንበት ዘመን ድረስ 2000 ዓመት አልፎ እስካሁን ድረስ እስራኤላውያን በዚህ እልህ ውስጥ ያሉ ናቸው። ስለዚህ ለእኛ ምን ይደንቀናል ወገኖች? እኛም እውነትን ጨብጠን እግዚአብሔር በሰጠን ተስፋ በቃል ኪዳኑ ጸንተን ወደ እውነት ተመለሱ ብለን እስራኤል ዘሥጋን ምሳሌ አድርገን ትምህርት ሰጥተን፣ እስራኤል ዘነፍስ ማለት ደግሞ እግዚአብሔር ያጸናት የተከላት ኢትዮጵያ ናት። ተመለሱ፣ እውነቱ ይህ ነው፣ እግዚአብሔር ለዚች አገር የገባው ቃል ኪዳን ይሄ ነው ይሄ ነው ይሄ ነው ብለን ነገርን። እንዴ ወገኖቼ፣ ሰዓቱ ሞላና እግዚአብሔር በኢትዮጵያ ዓለም ብርሃን በኩል መልእክታትን መግለጽ ሲጀምር፣ በሌሎቹም አባቶች በኩል እንዲሁ መልእክቱ ሲገለጽ፣ አዲስ ሃይማኖት አልመጣ። ሁላችን ከቤተ ክርስቲያን የበቀልንን የቤተ ክርስቲያን መፍረስ መውደቅ የሚያንገበግበንን የሚያበሳጨን የሚያስከፋንን የተለየ ሃይማኖት እንዴት እንፈጥራለን? የተለየ ሃይማኖት ተፈጠረ። ይህንን ልምድ ያደረጉት እነሱ ራሳቸው ናቸው ወቃሾቻችን። በዓለም ላይ በሺዎች የሚቆጠር እምነት የፈለፈሉ ታድሶ፣ ቅባት፣ ምን ምን ካቶሊክ፣ ምን ፕሮቴስታንት፣ ምን ስፍር ቁጥር አለ። ይህም ሁሉ የሚፈለፍሉ እንደ አሜባ የሚባዙ እነሱ ናቸው። እኛማ የአንዲቷ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ነን። ማንም በዚህ ሊከሰን አይችልም። ነውረኛ ሁሉ ስላወራ
ምንም ሚሰማን ነገር የለም ወገኖቼ። እግዚአብሔርን ሐሳብ መረዳት ያስፈልጋል። ሁሉም እኛ ባዘጋጀነው እኛ በመረጥነው እኛ ባልነው መንገድ ነው መሆኑ ሁሉ መነገር ያለበት። እግዚአብሔር ከኛ ወጭ በሌላ ሊናገር አይገባም። እኛንን መነጋገሪያው እኛ መምህራን እኛ ዲያቆናት እኛ ጳጳሳት እኛ ብቻ ነን። ምርጫው የኛ ነው። ልክ ፈሪሳውያን ጻፍት እንዳሉት በእኛ ለምን አይነገር? በእኛ ብቻ ነው መነገር ያለበት። ከእናት ቤተ ክርስቲያን የወጡ ናቸው፣ የጠፉ ናቸው፣ ወደቁ ናቸው ይሉናል። እኛ ውስጡ ነው ያለ ነው። የጠፉ እነሱ ናቸው። በእኛ ብቻ መነገር አለበት። እኛም ብቻ ስሙ። ከእኛ የወጣ ሁሉ ሐሰት ውሸታም ነው ይሉናል። እንግዲህ ሚዛን ለሰው ሁሉ አእምሮ የሚተው እንጂ የሰውን አእምሮ እኛ አእምሮስ ገብተን የምናዞረው የምንጠመዘዘው ነገር አይደለም። የራሱ ልቡና የራሱ ህሊና አውጥቶ አውርዶ መዝኖ እውነትን እንዲጨብጥ መንገርን ብቻ ነው መሰረት የሚያደርገው። መቼም ማንም የሰው ልጅ አእምሮ አለው ይመዝናል፣ ክፉና በጎን ይለያል ብለን ነው እኛ ምናምነው። ይህን ደግሞ እግዚአብሔር ያደረገውና የሰራው ተፈጥሮ ነው ያለን። ክፉን ከፈለክ ወደ ክፉ እጅን ስደድ፣ መልካሙን በጎን ብርሃኑን ከፈለክ ወደዛም እጅን ስደድ። ምርጫው ያንተ ነው፣ በእጅ ላይ ነው ያለው መምረጥ፣ መብትህ ነው ብሎ እግዚአብሔር ይህንን አስቀድሞ ሰጥቷል። መምረጥ የሰው ፋንታ ነው። መምረጥ እውነትን የሚፈልገው ሰው በራሱ ውሳኔ ማድረግ መብቱ ነው። በተረጋገጠ ማስረጃና እውነት በተግባርም ከሚደረገው እውነት ተነስቶ መወሰን ነው ይወስናል። እንዲህም ይሆናል ብለን ነው እኛ የምናምነው። ለሰውም ሁሉ አክብሮትም ፍቅርም አለን። በሐሰት በውሸት ለማታለል ከእውነት መንገድ ለማውጣት የምንደክምበት ተፈጥሮም መሰረትም ህይወትም አካሄድም የለንም። እውነትን ያነገስን በእውነትና በመንፈስ የጸናን በብርሃን የምንመላለስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወለደችን ያሳደገችን ልጆቿ ነን። ስለዚች ቤታችን፣ ስለ መድኃኔዓለም አባታችን፣ ስለ ድንግል እናታችን፣ ስለ አንዲቷ ተዋሕዶ እምነታችን ዘብ የቆምን ነን። የሚያፈርሷትን የሚንዷትን በውስጧም ተሰቅስቀው ያፈረሷትን የሸጧትን የለወጧትን ዶግማዋን ቀኖናዋን የጣሱና ያጠፏትን ሕገ ቤተ ክርስቲያንን የናዱትን ለፖለቲካው ያደሩትን ሆዳቸውን አምላክ ያደረጉትን ምዕመኑን ላውሬ የሰጡትን በግልጽ ሥራቸውን ገልጸናል። ይህም ይቀጥላል። ቤተ ክርስቲያን እንደገና ትነሳለች። በመድኃኔዓለም በድንግል በፍርድ ጸርታና ነጽታ ከተኩላና ቀበሮ ሆዳም ግሪሳ ተላቃ የቀደመችው እውነተኛይቱ የአባቶቻችንን ክብርና እምነት ጽናት እንደገና ትተክላለች። ዛሬ ወገኖቼ አንድ በቴሌቪዥን መስኮት ላይ መረጃ ቲቪ በሚል ላይ የተከሰተን መምህር ነን የሚል ነው ግለሰብ በ17/7/13 የተናገረውን እጅግ ነውረኛ ውሸትን እንደ እውነት ስሎና አስመስሎ ሲሰብክና ሲሳደብ በእውነቱ ለብዙዎች ህሊና ላላቸው እጅግ የሚያም ነው። ዱርዬ፣ ሌባ ወዘተ የሚሉ ስድቦችን ሁሉ ካፉ ሲያወጣ ስንሰማ ጠንቋዎች፣ መተተኞች ሲለን እንዲሁ የእግዚአብሔርን ሕዝቦች ለማሳሳት በየቦታው ብቅ ካሉ ጋራ ከብዙዎች ጋራ እየደመረን ሲነግር ሲረግጠን ሲያነሳን ሲያብጠለጥለን በእርግጥ ብዙዎች እንደምትበሳጩ ቢገባኝም
መናደድ መበሳጨት አይገባም። በፍጹም አይገባም። ወጎዶች የዲያብሎስ ትልቁ መሳሪያ ውሸትን ሲያልፍም ሰዎችን ያበሳጫል፣ ክፉ ያናግራል የሚለውን ኃይለ ቃል ሁሉ መናገር ነው። በዚህ ሰው ላይ አድሮ የሚናገረው መንፈስ ለኛ እንደሚገባን እንደምንረዳው ያው ሁሉም የሚያውቀው ጠላታችን ዲያብሎስ ነው። ተግባሩ ነው ለኛ የሚሰማን፣ ተግባሩ ነው። ፈቅደው ወደው ለተገዙለት ሰዎች በላያቸው አድሮ ቅኖችን መልካሞችን መንቀፍ፣ መሳደብ፣ መተቸት፣ መክሰስ፣ ማዋረድ፣ ማፌዝ ምግባሩ ነው። ስለ ግለሰቡ ስብና ይህ ሰው ማን ነው ለሚለው እኛ ባይገደንም፣ በእውነት ነው የምላችሁ፣ ባይገደንም ምንም ይሁን ምን ግለሰቡ ግለሰብ ነው። ሕይወቱ የራሱ ሕይወት ነው። ስብና የራሱ ስብና ነው። በጭፍን ለሚከተሉት ግን አንዳንድ ጊዜ እውነቱን መግለጽ፣ ማስረጃዎችን ደግሞ ምልክት መስጠት፣ እነዛን ተከትለው እውነቱን መፈለግ ዝም ብለው ለሚከተሉት ይጠቅማቸዋል። እኛን ስለ ከሰሰ፣ እኛን ስለ ወነጀለ፣ እኛ ላይ ብዙ የሐሰት ክሶች ስለ ደረደረ ሳይሆን ማን ነው? ከምን ዓላማ ነው የተነሳው? ለምን ይህንን ያረጋል? ምንድን ነው መንስኤው? ምንድን ነው ምክንያቱ? ብሎ ሰዎች እንዲያስተውሉ ይረዳል። በንጽጽር ቻናሉ ላይ የራእየ ዮሐንስ 20 የንጽጽር ቻናል ላይ አንዳንድስ ተጨባጭ የሆኑ ስለ እሱ የሚገልጹ ስብናውን የሚገልጹ አንዳንድ ነገሮች እየተገለጹ ነው። መልካም ነው። ከዛ መነሻ ተነስታችሁ ሰው ሕይወቱ ምን ይመስላል፣ ለምን ይህንን አለ፣ ዛሬ ስለምን ይህንን ድርጊት ይፈጽማል ብሎ ለማወቅ ለመረዳት ይረዳል። ከዛ ውጪ ራሱ ቢጸጸት ጥፋቱን ቢያውቅ መልካም ነው። ከመስመር ወጥቶ ግን እጅግ በከፋ ሁኔታ በትዕቢት ተሞልቶ በትዕቢት እኔ ነኝ ከሁሉ በላይ፣ ማንም እኔ ሊናገር አይችልም፣ እኔ የምናገረው ሁሉ እውነት ነው፣ ከእኔ በላይ እውነት ገላጭ የለም፣ በፖለቲካውም እኔ ነኝ ተንታኙ፣ በእምነቱም እኔ ነኝ ጠበቃው፣ በሁሉም እኔ ነኝ ያለሁት፣ ከእኔ አንዲት ጉድፍ ብታወጣ ወዮልህ፣ አንድ ነገር እንዳትተነፍስ ብቻ ዝም ብለህ ስማ የሚል የሚፎክር። እርግጥ ነው የሰለጠ ምላስ አለ፣ እንዳልኳችሁ ነው። በላዩ ላይ የሚያድር መንፈስ ብዙ ትጥቅ ያስታጥቃል። እርኩስ መንፈስ በእውቀት የበለጸገ ነው፣ በጥበብ የተሞላ ነው። ይህ ትጥቁ አልተነጠቀበትም፣ ኃይል ነው እንጂ ያጣው። ይህ ግለሰብ ትላንትና በዘመነ ወያኔ ያው ወያኔ አንድ እንበለው ያለፈውን፣ ዛሬ ደግሞ ያለውን ወያኔ ሁለት ልንለው እንችላለን፣ ከነ በረከት ስምኦን ጋር አብሮ መስራቱን የሚያሳይ ሁሉ እያየን ነው። ቲያንሲ ምናምን የሚባል የቻይና ኩባንያ አሻሻጭም እንደነበር ምንም ተመለከት ነው ነው እድገቱም ከባህታዊ ገብረ መስቀል ስር እንደነበረ እየሰማን ነው። ይሁን፣ ስለ ገንዘብ ፍቅር ምን ያህል ራሱንም እንዳሳለፈ ሰምተናል። ይሁን፣ ይሄ ግለሰቡ ሕይወት ነው። በፈለገው መንገድ ይምጣ፣ ግን ዛሬ በምን መንገድ ላይ ነው ያለው? እኛ ወገኖቼ በሚገባ የምናውቅና የምንረዳንን አንዱ የደህንነት ክንፍ ሆኖ እየሰራ እንዳለ ግን ይገባናል። በተለይም በቤተ ክርስቲያን አናት ላይ ተዋቅረው እስከ ስር ድረስ የደህንነት መረብ ዘርግተው የስብከተ ወንጌሉን፣ የአስተዳደሩን፣ የፋይናንሱን፣ የልማቱን፣ የውጭ ግንኙነቱን ሁሉ ጨብጠው የሚቆጣጠሩት ካባ የለበሱ ሰላዮች፣ የደህንነት ሠራተኞች ያሰማሩት በስውርም የሚከፍሉት እንደሆነ እኛ በሚገባ እናውቃለን። እንግዲህ ብዙ ክሶች በእኛ ላይ ተሰንዝረዋል። አዲስ ሃይማኖት ነው፣ አትቁረቡ፣ ሥጋው ደግሞ አትቀበሉ ይላሉ፣ ካህናትን ጥሉ ይላሉ፣ ከቤተ ክርስቲያን ውጡ ይላሉ፣
ፓስፖርት የያዙ መታወቂያዎች ያዙ ይላሉ፣ ባንዲራ ለጥፉ ይላሉ። ይህንንም ሲያደርጉ ደግሞ በወነግ ሊያስፈጁ ያስባሉ። የእኛ መዳኛችን መስቀል ነው፣ የቤተ ክርስቲያን መጠሪያ ትእዛዝ መመሪያ ትእዛዝ አትቀበሉ ይላሉ። ምድረ ጎረምሳዎች፣ ዱርዮች፣ ሌባ ቴሌግራም ላይ ተሰብስበው ይላል። መልሶ ደግሞ መልእክቱ አለ። የሚገርማችሁ ይሄ ነው። መልእክታቱ ከአንድ እስከ ስምንት ትክክል ነው። ስከታተለው ነበርኩ፣ ውስጡ ነበርኩ። መልእክት ዘጠኝ ላይ ግን ተጠልፏል። ገንዘብ ደግሞ እየሰበሰቡ ነው። ንስሐ አትግቡ ይላሉ። እና እነዚህና የመሳሰሉትን ክሶች በእኛ ላይ ሰነዘረ። እነዚህን ወገኖቼ ደማምረን ወደ ዝርዝሩ ከመሄዳችን በፊት ከቃሉ ጋር ከሚተላለፈው እውነት ጋር እነዚህን ክሶች በሙሉ መዝኗቸው። መልእክቶቹን እዩ፣ ቃሎቹን እዩ፣ ትምህርቶቹን እዩ፣ መግለጫዎቹን እዩ፣ ሁሉንም መዝኑና እነዚህ ሁሉ ነገሮች ምን እንደሆኑ በእምነት ዓይን መዝኑ። እኛ አዲስ ሃይማኖት የለንም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ነን። ያንኑ የአባቶቻችንን ሕግ ይዘን ነው የምንቀጥለው። አትቁረቡ፣ ሥጋው ደግሞ አትቀበሉ ብለንም አናቅም አንልም። ውግዘቱን ግን እወቁ፣ አስተውሉ ብለናል። ከውግዘቱ ነፃ የወጣ ይህንን የተረዳ ካህን፣ ዲያቆን፣ አገልግሎቱ ባለበት ሁሉ ይህንን ፈጽሙ ብለናል። የእኛ ቤተሰቦች ናቸው እንደውም በአግባቡ ይህንን እየፈጸሙ ያሉት። ካህናትን ጥሉ አላልንም። እንዴት ካህናትን እንጠላለን? በእውነትና በትክክል እግዚአብሔርን እያገለገሉ ያሉ ካህናትን አንጠላ፣ እንወዳለን፣ እናከብራለን፣ በእነሱም እንባረካለን፣ ከእነሱም ንስሐ እንወስዳለን። ወደ እግዚአብሔርን ቀርበን ንስሐችንን እናራግፋለን። ከቤተ ክርስቲያን ውጡ፣ ውጡ የሚሉት እነሱ። ልብ በሉ ወገኖቼ፣ ይህንን እኔ ስናገር እናንተ ናችሁ፣ በእናንተው ላይ የሚፈጸም ስለሆነ የምታስተውሉ እናንተ ናችሁ። ከቤተ ክርስቲያን ውጡ፣ ከቤተ ክርስቲያን ተገንጠሉ ብለንም ተናግረንም አናቅም። ውጡ የሚሉት እነሱ፣ ፖሊስ ይዘው መጥቶ የሚያባሩሩ እነሱ፣ ይህ ሁሉ የሚሰሩ እነሱ ናቸው። ፓስፖርት ያዙ። እኛ ፓስፖርት የሚባል አላለ፣ ግን ከፓስፖርት አያንስም። ወደፊት የእኛ መታወቂያ የወሰዱ ሰዎች ለአገልግሎት ሲወጡ ከፓስፖርት አያንስም የሚል ክብር ሰጥተናል። ነውም ደግሞ መታወቂያ የያዘ የእኛ አባል በሙሉ ለአገልግሎት የሚጠቅመው ነው። ወደፊት በትንሣኤው ዘመን፣ በሽግግሩ የትንሣኤ ዘመን፣ በዋናውም የትንሣኤ ዘመን የሚጠቀምበት ነው። ሰጥተናል ለአገልግሎት የወደድናቸውን የፈቀድናቸውን። እየገነባን እኮ ያለነው እውነትን ነው። እየገነባን ያለነው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የፈረሰውን ቅጥሯን ነው እየገነባን ያለነው። የሚገነባው ደግሞ በእውነተኛ ልጆቿ ነው። በሌባ አይገነባም። ሲያፈርሳት የኖረ ሰው መልሶ አይገነባትም። የእኛ መዳኛችን መስቀላችን። አዎ እኛስ ምናችን ነው አለን። መስቀልን እኮ መናፍቅም ደረቱ ላይ አንጠልጥሎታል፣ ካቶሊኩም እኮ አድርጎታል። የሚለየው ግን እኛ በመስቀሉ ኃይል የምናምን የቃል ኪዳን ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማዋን፣ ቀኖናዋን ጠብቀን የምንጓዝ የተገባልንን ቃል ኪዳን የምናከብር የምናምን በኢትዮጵያ ትንሣኤ ጸንተን የቆምነን ይሄ ነው። እኛ እኮ እውነትን ነው የምንናገረው። ሌባ፣ ዱርዬ ምናምን ይሄ ሁሉ ስድብ፣ መተተኛ፣ ጠንቋይ፣ ለፍላፊ ምናምን ብዙ ተብለናል። እግዚአብሔር ይስጥልን ስለ ነቀፉ፣ ስለ ትችቱ። ወንድሜ አንተ ስለ ረገምከን፣ አንተ ስለ ጠላህን፣ አንተ ስለ አጥላላህን አይደለም። እግዚአብሔር ልቡና ይስጥህ፣ ከዚህ ክፉ እግዚአብሔር ያውጣህ። ምክንያቱም ወደ መጨረሻ የምንወስነው ውሳኔ አለ ጥርጥር በአንተ ላይ ተፈጻሚ ስለሚሆን ቀድሞ ንስሐ ዕድል ይስጥህ። ነፍስህ ከመጥፋት
በትቢት ተሞልተ ከምትናገረው ነገር እግዚአብሔር ልብ ሰጥቶ ይመልስህ። ይህንን ምላስ፣ ይህንን ንግግር፣ ይህንን ምን አለ ለበጎ ብታውለው? ምን አለ በቅንነትና በመልካምነት በትህትና ዝቅ ብለህ እግዚአብሔርን ብታገለግለው? ምንኛ በተጠቀምክ ነበር። የሚያሳዝነን ይሄ ነው። ቀጥለህ መልእክት 9 ላይ ግን ተጠልፏል የሚል ቃል ተናግረሃል። ያስቃልም ያስገርማልም። ምንድን ነው የሚጠለፈው? ከመልእክት 1-9 የወጣው መልእክት ሁሉ የተላለፈው ይኸው ዛሬ እኔ በድምፅ በምናገረው ሰው ነው። አንድ እውነት፣ ሁለተኛ የተጻፈውም የተዘጋጀውም እግዚአብሔር በሰጠኝ ትእዛዝ መሠረት እኔው ነኝ። ፊርማውም የኔው ነው። ቃሉም ድምፁም የኔው ነው። እኛ እኮ ተገልጠን ለሰው እኮ ለመታየት ያልፈለግነው ሰውን ላለማሰናከል፣ ሰው ደግሞ በአሁኑ ሰዓት ሰውን ነውና የሚከተለው። እኛ ወደ እኛ ማምለክ እንዳይመጣ፣ እኛን ወደ መፈለግ እንዳይመጣ፣ መፍትሄ ያለው ከእግዚአብሔር እንጂ ከእኛ እንዳልሆነ፣ እኛ ዕቃ እንደሆንን፣ እኛ ምናምንቴ የተናቅን ሰዎች እንደሆንን ተረድቶ እውነቱን ብቻ ጨብጦ እንዲሄድ ነው። ተደብቀው ተወትፈው ብዙ ስም ይሰጠናል። መሠረታችን ይህ ብቻ ነው። እግዚአብሔር በፈቀደ ጊዜ ደግሞ ሁሉ ይገለጣል። ዛሬም እኮ እግዚአብሔር ስለፈቀደ ነው አንተ በቴሌቪዥን ላይ ወጥተህ ስለኛ የተናገርከው። እግዚአብሔርማ ባይፈቅድ አትናገርም ነበር። ፈቃዱ የእግዚአብሔር ነው ስላላወቅከው እንጂ ወንድሜ። ሰው እንዲሰማ ያልሰማ እንዲሰማ፣ ሰው ስለ እኛ እንዲያውቅ ምን አለ ይላል የእግዚአብሔር ቃል። አባቶቻችን ሲናገሩ ምን አለ? የእግዚአብሔር ስም በክፉዎችም በክፉ ቢነሳም፣ የመድኃኔዓለም ስም በክፉዎችም ቢነሳም ምን አለ? አምላኬ ስሙ ተሰበከ ተነገረ እንጂ ነው ያለው ጳውሎስ ሐዋርያው። እኛም ምናምንቴዎች አንተ ስላነሳ ብዙ ሰው ማን ናቸው እያላወቀን ራእየ ዮሐንስ ያ ምንድን ነው? ውስጡ ምን አለ? ሰው አወቀ። ድሮ ምንም ጆሮ ያልሰጠው ዛሬ ብዙ ሕዝብ ጆሮ እየሰጠ ነው። አልተረዳህም እንዴ? በመላው ዓለም ላይ እኮ ከመቶ ቋንቋ በላይ እኮ ተተርጉሞ መልእክታት ሁሉ ተበትነዋል። ግድ ኢትዮጵያ ብቻ ነው እንዲህ ያለው? አይደለም። እኛ ይኸውልህ እዚህ ቁጭ ብለን እዚቹ ኢትዮጵያ ውስጥ ተቀምጠን በመላው ዓለም መልእክቱ ለሁሉ አዳም ዘር እየሄደ ነው። ደርሷል። ማንም አያቆመውም። ሁሉም ጆሮ ገባ። ዛሬ ደግሞ በቴሌቪዥን አወጅከው። እግዚአብሔር ይስጥልን፣ እናመሰግናለን። ውስጡ ገብተን ተከታትለነዋል። ተከታተል፣ በጣም ደስ የሚል ነው። እውነቱን ታውቀዋለህ። ህሊና ያውቃል። እውነትን ታውቃለህ። አየህ፣ ከ1-8 የተነገረው እውነት ነው ብለህ በአፍህ መስክረሃል። 9 ላይ ተጠልፏል። ምንም ጠላፊ የለም፣ የሚጠልፍም የለም። ማንም ሊጠልፈን አይችልም። እኛው ነን፣ እኛው የእግዚአብሔር ባሮች ነን። ስለ ገንዘብ እኛ በድካማችን የምንኖር ሰዎች ነን። አቅማችን በፈቀደው ልክ በዛው እየለፋን የምንኖር ነን። የእግዚአብሔር ቤተሰቦች ደግሞ ቢደጋገፉ በገንዘብም በሐሳብም በወንድማማችነትም ቢያደርጉ መብታቸው ነው። አንተ ኦዲተራችን አይደለህም ወንድሜ። አንተን አልቀጠርንም። በላያችን ላይ ተቆጣጣሪ አድርገን የሚያገባህም የለም። ስለ ኢትዮጵያ የዓለም ብርሃን ቤተሰብ ሕይወት የራስን ሕይወት ተከታተል። በአገልግሎት ላይ ለተሰማሩትን አንዱን ልጃችንን አብጠልጥለኸዋል። እግዚአብሔር ይመስገን። ቧንቧ ሰራተኛ ምናምን ብዙ ብለኸዋል። ማንህ ግን አንተ ይህን ያህል ለመሳደብ ድፍረት የሰጠ ማን ስለሆንክ ነው? ይህን ያህል በትዕቢት ተገስለህ እንዲህ የምትናገር እንዴ? ትህትና አስሮን እንጂ እኮ በሥጋ አንተ ምናችንም አይደለህም።
ከጥጋችንም አደርስ ስብህናንም እናቀዋለን። እንዲህ በትዕቢት መናገር፣ በትዕቢት መገሰል ምንም እንደው ሁሉ ገንዘብ ቢከፈልህና ምንም ከመንግስት ጋር ተዋቀረ ብሰራ እንዲህ በትዕቢት መናገር ነገ ለሚፈርሱት አሁን የተመካባቸው ኛ ኮዝ ኢትዮጵያ ውስጥ ነው ያለነው። እንዳንተ ጀርመን ውስጥ ተቀምጠን ተደብቀን አይደለም እንናገር። እዛ ያስቀመጡህ ሌላው ክንፍ ሆነ እኛን ታጠቃለ፣ እኛ ላይ ተዘምታለ። ነውር ነው ነውርማ፣ ነውሩ ያንተ ነውር ነው። አንተው ነህ ነውረኛው። አስተውል ወንድሜ፣ የሚመጣብህ አደጋ እጅግ ብርቱ ነው። ልናስፈራራህ አይደለም፣ እውነቱን ነው የምገልጽልህ። በአንተ ንግግር ሳቢያ ይኸው ከዚህ የሚከተለው ውሳኔ ተላልፏል። ካንተ ይጀምርና በዘመቻ ሁሉ የተሳተፉትን አካቶ በይፋ ወጥተው ኢትዮጵያ ዓለም ብርሃንን ከተቹት ጀምሮ በስውር ከጀርባ ሆነው የሚያቀናብሩትን አካቶ እነሱንም በመንግሥት ኃይል ተደግፈናል የሚሉትን የትዕቢት ሰራዊቶች ሁሉ ያለውንም መንግሥት ጨምሮ ሌሎችንም አካቶ ካንተ ከቤተሰብህ ተነስቶ ከቤተሰብህ ቃሌ ልብ ብለህ አዳምጥ፣ ከቤተሰብህ ተነስቶ በአንተ የሚደመደም ቅጣት ወስነናል። ይህ ደግሞ በአደባባይ ወጥተው ለተቹን ለሰደቡን እኛ እናዋርዳለን ብለው በእግዚአብሔር መንፈስ ቅዱስ ፈቃድ የተላለፈው መልእክት ለዘለፉ ሁሉ የሚጸና የቅጣት ውሳኔ ነው። አይሻርም፣ አይለወጥም። ፎክሩ ተቹ ምናምን ብለሃል። እኛ ፎካሪ አይደለንም፣ እኛ ተቺ አይደለንም፣ እኛ አስፈራሪ አይደለንም። የእግዚአብሔርን እውነት ግን ገላጮች ነን። ይህ በተግባር በሕይወት ላይ ሲፈጸም ታየዋል፣ በዛው ትደመደማል። ቅድሚያ ግን የቤተሰብህን ጥፋት ታያለ። ቀጣይ በራሴ ይወሰናል፣ አንተ ላይ ይደመደማል። ሁሉም ላይ ይሄ ይወሰናል። በአንተ ርቀት አካሄድ ሌሎችም በዚህ ተካተዋል። እኛ ዝም ብለን አይደለም ከመንግሥት ጋር የተዋቀርክ መሆንን የገለጽንልህ። በአጭሩ በቅርቡ በዚቹ ሰሞን ዳንኤል ክብረት የሚባልን ቤተ ክርስቲያንን እጅግ የጎዳ ማኅበረ ቅዱሳንን በሙሉ ውስጡ ሰላይ ሰግስጎ ለመንግሥት አዳሪ ያደረገ፣ ዛሬ ደግሞ በውስጡ አይበቀሉትን እሱ የመለመላቸው ሁሉ ተሰባስበው እናት ፓርቲ ይላሉ። እኛ ስለ ምርጫችሁ ስለ መመራረጣችሁ እኛ አይመለከተንም። ይህን ሰው ምረጡ ብለህ በዛው በገጽህ ላይ ማስታወቂያ ስትሰራ ነበር። ማነህ? አየህ፣ ማነህ ማንህ የሚለው ራሱ ድርጊት መልሱን ይናገራል። ስለዚህ ውሳኔው ሲተገበር ያኔ መላው ኢትዮጵያ ዓለም ብርሃን ቤተሰብ ሁሉ እናንተ ትታዘቡናላችሁ። እኛ ማነን? በዚህ መስመር የተሰማሩ ማናቸው? ይህ ግለሰብ የእመቤታችንን ስም አንስቶ እኔ መንቤቴን ይዤ እኔ ቅዱሳንን ጸሎት ይዤ እኔ አባቶች እየጸለዩልኝ ይህ ሁሉ እየሆነልኝ ማን ነው የሚነካኝ እያለ ሲል ሰምታችኋል፣ ምስክሮችም ናችሁ። ክፉ ሲደርስ ግን በወሰነው ውሳኔ ሲካተት ይሄ ሰው ግን የአባቶች ጸሎት አይሰራም ማለት አይደለም። የአባቶች ጸሎት ይሰራል። በቅን ለሚጓዙ ያግዛል። በመልካም ለሚሰማሩ ሁሉ ይረዳል። ድንግል ደግሞ መነገጃ አይደለችም፣ ማስፈራሪያ መፎከሪያም አይደለችም። ሰውን ወደ እውነት የምትመልስ ድንቅ እናታችን ናት። ማንም ለሥጋ ፍላጎቱ እያነሳ የሚነግድባት አይደለችምና ነው። ስለዚህ በደፈረው ድፍረት ልክ ነው ውሳኔው የተወሰነው።
እንቀጥላለን ወገኖቼ። እንደገለጽነው ውሳኔያችን ዛሬውኑ እንዲሆናል ብለን ባንጠብቅም ሁሉም በጊዜውና በሰዓቱ ስለሚፈጸም ያንን በትዕግስት እናያለን። እኚህ ሰው የሚያቀርቧቸው ብዙ ቪዲዮዎች፣ ፎቶዎች እንዲሁ በዚሁ በቴሌቪዥን ላይ ተመልክተናል። ሰዎች በኦነግ ሲረሸኑ፣ ኦነግ ሸኔ የሚባል ሕፃናት ሲታረዱ፣ ሲፈናቀሉ፣ ትኩሱን ድርጊት ረሻኞቹ የሚቀርጹትን በአማራው ሕዝብ ላይ የሚፈጸመውን ግፍ ያቀርባሉ። ላኪዎቹ እንግዲህ ረሻኞቹ ናቸው። በቲቪው መስኮት የሚቀርበው በእርሶ ነው። ለምን ዓላማ? አሁን በእኛ መረዳት በአሁኑ ሰዓት ያለው መንግስት ውስጥ የተደራጀ የጠላት ኃይል ጸረ አማራ ኃይል አማራውን ያለውን ወኔ መስበር የኦሮሞማው ኃይልን የማይቻል ነው በሚል የስነ አእምሮ ተጽዕኖ ለመፍጠርና የተሸናፊነት ስሜት እንዲያድርበት ለማድረግ የሚከናወን ጭካኔ የተሞላበት ድርጊት ነው። በእኛ አወቁትም አላወቁትም እየሰሩ ያሉት ለዚሁ አዘንኩለት ለሚሉት አማራ መጥፋት እንደሆነ ነው የሚሰማን። ምክንያቱም ይህ ድርጊት ይህ ክንዋኔ በየዕለቱ ሲገለጸው በርሶ ነው። በኢትዮጵያ መንግስት በኩል ግን ይህ አይነገርም። በሌሎች ሚዲያዎች በአብዛኛው አናይም፣ በእርሶ ጋር ግን እናያለን። ይህ በእርግጥ እንዴት ነው እንዲህ መረጃ በትኩሱ ለእርሶ የሚፈሰው የሚለው እርግጥ ነው ስለ ማንነቱ እንድንጠረጥር ያስገድደናል። ከኋላው ታሪኮ ጋር ስናያይዘው ሌላው የካቲት 2013 ዓ.ም በተገለጸው አጭር መግለጫችን በሰንዳፋ በኢትዮጵያ ዓለም ብርሃን ስም የተከናወነ አሳፋሪ ተግባር እንደተከናወነ ገልጸናል። በስማችን ማለት ነው። ያማናቀው የእግዚአብሔር ቤተሰቦች በማናቀው በአንድ ቤት ላይ የኢትዮጵያ ዓለም ብርሃን ስምን ለጥፈው ከቤተ ክርስቲያን ውጡ፣ እዚህ ተጠመቁ፣ የኢትዮጵያ ዓለም ብርሃን እዚህ ታጠምቃለች፣ እዚህ እንዲታደርጋለች፣ ውጡ እያሉ ማናቃቸው ማንረዳቸው ደህንነቶች ያቀናበሩት ሲከናወን አይተናል፣ ሰምተናል። ይህንንም በጊዜው እኛን የሚጠሉ እኛን ስም ለማጉደፍ የሚተጉ እንዴት እያቀናበሩ እንዳለ ለሕዝቡ እንዲያውቀው በግልጽ በዕለቱ መግለጫ ሰጥተናል። ይህንን ደግሞ ያከናወኑት የደህንነት ሰዎች እንደሆኑ ይህን አደራጅተው እኛን ስም ፊልም ቀርጸው ፎቶ ቀርጸው ስማችን ለማጥፋት እንደነበረ በሚገባ ገልጸናል። ተግባራችንም እንዳልሆነ እምነታችንም አስተሳሰባችንም እንዳልሆነ ገልጸናል። ለካ ዝግጅቱ በስተኋላ በእኛ ላይ ዘመቻ ለመክፈት የሚያግዝ ማስረጃ መሰል ቅንብር ለማከናወን የተደረገ የደህንነት ተግባር መሆኑን ዛሬ በእርሶ አፍ ሲነገር ስለሰማን በዚህ አረጋግጠናል። ይህ ደግሞ አንዱ ከደህንነቱ ጋር ለመስራቱ ሌላው ማረጋገጫችን ሆኗል። በዚህ ብቻ አልቆምም። ቴዎድሮስ ነኝ የሚል ጫት ቃሚ ሐሺሻም ብለው አሁን መልስ ይሰጠኛል ብለዋል።
ጉራዴ ጫት ቃሚ ሐሺሻም እንዲህ የሚናገር ከሆነ የሚገርም ነው። እንዲህ አይነት ስብና እንጥላለን ብለው የሚንሰነዝሩት ስድብ በእርግጥ ለእኔ ምንም የሚሰጠኝ ስሜት የለም። ላልሆንኩትና ለማላውቀው ድርጊት ምናልባት ከእርሱ አንደበት ይሆናል ራሱን ምን እንደሆነ ይህንንም ቃል የምሰማው። አሁን መልስ ይሰጠኛል ላሉት እኔ በብስጭት በንዴት ተነስቼ እንዲህ እንዲህ ነው የምለው ነገር የለም። ስድብ፣ ትችት ብዙ ዘመኖችን በሙሉ ስሰማቸው የኖርኳቸው ናቸው። ግን ለሰነፍ እንደ ስንፍን ነው መልስለት አዋቂ የሆነ እንዳይመስለው ይላል መጽሐፈ ምሳሌ ውስጥ። ስለዚህ መልስ መስጠት ግድ ነው፣ ለዛሬው ማለት ነው። ከዚህ በኋላ ለሚለፈልፉት አይደለም። ከዚህ በኋላ ስለ እርሶና መሰሎቹ ከዚህ በኋላ መልስ መስጠት አግባብም አይሆንም። ጊዜያችንንም በዚህ አናጠፋ። ሌላው የእርሶ በዚህ እንቋጨውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ጣቢያም እንዲሁ የዘመቻው አካል የሆኑ በሁለት ባለ ማስተር ዲግሪ ምሁራን እንዲሁ ተተችተናል። ብዙ ነጥብ ያነሱም ቴዎድሮሳውያን ብለውናል። አንደኛው ወጣት ናቸው፣ አንደኛው ጠና ያሉ ናቸው። ሁለቱም በስነ መለኮት ትምህርት ዲግሪ የጨበጥነን የሚሉ ናቸው። መልእክቱንም ከመልእክት ዘጠኝ የዋጭ ገጽታ ላይ ቀንጭበው ለማላገጥ ለማፌዝም ሞክረዋል። የራእየ ዮሐንስን 22 በመጥቀስ በዚህም እንዲሁ እኛን ያላልነውን በተዛባ ትርጓሜ አስቀምጠዋል። ስለ ራእየ ዮሐንስ 20 ክደው ኢትዮጵያ ትንሣኤ የላትም፣ ትንሣኤ አንድ ነው፣ ለመጨረሻው ፍርድ ክርስቶስ ሲመጣ አሉና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አቋምም ይህ ነው ይላሉ። መልካም ነው። ለእናንተ መልሳችን አንድ ብቻ ነው፣ ብዙም መሄድም አያስፈልግ። የሚሆነውን መጠበቅ አይሻልም? ትንሣኤ የሚኖር አይኖር መጠበቅ፣ ጊዜው የእግዚአብሔር ስለሆነ መጪውም ዘመን በእግዚአብሔር እጅ ስለሆነ የየዕለቷም ቀን በእግዚአብሔር እጅ ናት፣ እኛም በእግዚአብሔር እጅ ነን። እንደ ቃሉ ነው የምንዳኘው፣ እንደ ፍርዱ ነው የሚፈጸመው። ከእሱ ቃል የሚወጣም የሚወርድም የለም። ያንን እንጠብቅ። ግን ትንሣኤዋን ክደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አናት ላይ ተቀምጠው እንዲህ አይነት ሰዎች ማየታችን በእኛ በኩል ይደነቃል፣ ያስገርመናል። ስለ ቶ ፊደልም እንዲሁ ሲናገሩ ከእኛ ጋር ሊያያይዙት ሞክረዋል። በየትኛው ቦታ ስለዚህ ጉዳይ እኛ ተናግረን እናውቃለን? ወይም እኛና ቤተሰቦቻችን የቱን ነው የምናውቀው? ቶ የሚባል ምን ማለት ነው? አናውቀውም። ወዲህ ወዲያ አትበሉ፣ ወዲያኛው ወደ እኛም አታምጡት፣ እኛም ወደ እናንተ አልደረስንም። በሐሰት ግን ያላልነውን አሉ ማለት እጅግ ነውረኛ ንግግር ነው። በየትኛው መልእክቶቻችን ውስጥ ነው ቶ የሚባል ቋንቋ ያነሳ ነው? ቶ የሚባል ፊደል እንዲህ ነው እንዲያ ነው ያለው? የእግዚአብሔርን መልእክት አድርሰናል። ናቃችሁት፣ ተቻችሁት፣ ያሻችሁን አድርጉ። የምትጠየቁት በእግዚአብሔር ነው፣ በድንግል ነው። እውነት አለን ካላችሁ
በፍርዱ ፊት ጸንቶ መቆም መጠበቅ አይቀልም፣ ሁሉን ማየት ነው። የአጭበርባሪም እንሁን ስሁትም እንሁን ቴዎድሮሳውያንም እንሁን የፈለጋችሁትን ስም ታፔላ ለጥፉልን፣ ፍርዱ ነገ ሁላችንንም ወደ ብርሃን አያወጣንም እንዴ? ያወጣናል እኮ፣ ይገለጻል እኮ። መልእክቶቹ መሰሉኝ እያንዳንዳቸው በተናገሩት ልክ በዛው በመልእክቱ እየተጠቀሰ የነበረው ዛሬ ሲፈጸም አይናችሁ እያያለሁ። ጅምሩን ነው እያያችሁ ያላችሁት። መልእክቱ ውስጥ እኮ ያሉት በሙሉ ዛሬ በዓለም ላይ በየደረጃው ሲከናወኑ አይናችሁ ያያል። ይህንንም አትቀበሉ። እኛ ተቀበሉ አትቀበሉ እኛ ምን አገባ ነው? ሰዓቱ ሲደርስ ሁሉ ሲፈጸም አይናችሁ ያያል፣ በእናንተው ላይ ሲከናወን። ስለ ምሕረት ዘመን ታወራላችሁ። ማን አጣው? የምሕረት ዘመን ማለት በእግዚአብሔር እውነትን ማጥፋትና መነገጃ ማድረግ ነው? መካድ ነውን? መልእክቱን በሙሉ ከመልእክት 1 2 3 4 5 6 8 9 በሙሉ አንብቡት። እስቲ ይህንን መጀመሪያ ጠልቀው አንብቡት። ህዝቡ ይፍረድ። እስቲ በይፋ አውጡና አንድም ሳታጎሉ ለህዝብ ግልጽ አድርጉት። ሊቃውንቶቻችሁም ይንቀፉት። ሁሉን ከሰሙ በኋላ በይፋ ምእመኑም ይስማው፣ ይንቀፈው። ሁሉንም ሰብስቡና በማስ ሚዲያ ሳትጨምሩ ሳትቀንሱ ልቀቁት። ይስማው፣ ሁሉም ይስማው። እኛም ሐሰተኞች እንሁን፣ እናንተ እውነተኞች። በቃ እግዚአብሔር ከዛ በኋላ ፍርዱን ያሳርፍ የለም እንዴ? መጠበቅ ነው። ዛሬ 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 ውኑ ይለቱኑ ዛሬ ይከናወናል አላልንም። እግዚአብሔር በፈቀደ ሰዓት ሁሉ ነገር ይከናወናል ነው ያለው። ከየካቲት 21 ቀን እንዲህ ይሆናል ተባለ አላልንም። የማናቸውም እንቅስቃሴዎችና ድርጊቶች እርምጃዎች ሁሉ በእግዚአብሔር የተያዙ እውነቶች እንጂ እኛ በወሰንላቸው ቀን የሚከሰቱ ብቻ አይደሉም። እኛ መነሻውን አመልክተናል፣ ይህ እንደሚሆን ገልጸናል፣ ደጋግመን ተናግረናል። በግድ ውሸትን እየተናገራችሁት እንዲህ ብላችኋል ስላላችሁን የተናገርነውን እውነት ውሸት ብለን አንናገረው። እውነቱ እውነት ነው። ስለ መንግሥት ትናገራላችሁ። ስለ መንግሥት ከእግዚአብሔር የተገለጠውን የመጣበትን ፍርዱን ገልጸናል። እምነት ካለው ከፈጣሪው ይነጋገር። እምነት ያለው መንግሥት ከሆነ በዚህ ሁሉ መልእክት የተገለጹት ሁሉ እኔን አይነኩኝም፣ እኔን አይደርሱብኝም የሚል ከሆነ ያ የዛው የመንግሥት ጉዳይ ነው። እኛ አድርሶ የተባለውን መልእክት ገልጸናል። እውነትም መግለጽ ነው ስራችን፣ ወደ ብርሃን ማውጣት ነው ስራችን። እኛ ጦር የለን፣ ጀት የለን፣ ታንክ የለን። ያለን እውነትና እምነት ብቻ ነው። ያለን የአብርሃሙ ሥላሴና ድንግል ቅዱሳን ሊቃነ መላእክት ብቻ ናቸው። እውነት ካላችሁ እውነትን ባለቤት በምህላ በጸሎት ለምን አትጠይቁ? ሁሌ ለሁሉ ሰው የምናውጀው ይህንን ነው። ኢትዮጵያ ዓለም ብርሃን የሚባሉትን አጥፋልን፣ ወይም ደግሞ ከአንተ ከሆነ ግለጽልን። በእኛ አሳሳቾች ናቸው፣ በአንተ እነማን ናቸው በሉና ጠይቁ። መጠየቅ ምን ይገዳል? በየዘመኑ የነበሩ አባቶች እኮ ይህንን አድርገውታል። ለሁሉም ያለው ይህንኑ ነው። ከዚህ በኋላ ለመሸና ላለቀ ጊዜ ፍርዱም በጀመረበት ጊዜ ከማንም ጋር አንሟገትም። በግድ ተሟገቱ ለምትሉን ከሆነ አንሟገትም፣ እንካ ሰላምቲያ አንገጥምም። በቃ እውነቱን ለ15 ዓመት ስንገልጽ ኖርን እኮ። ይሁን አይሁን፣ ይፈጸም አይፈጸም፣ ዳኝነቱ የእግዚአብሔር ነው።
ከእንግዲህም ስለ ትምህርት፣ ስለ እውነት፣ ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን፣ የኢትዮጵያ ብርሃን ቤተሰቦችን፣ የኢትዮጵያ ዓለም ብርሃን ቤተሰቦችን ብቻ ለማስተማር ለማጽዳት እንጥራለን። ስለ እናንተ ያሻችሁን ብትሉ መናገርም ከእንግዲህ አይጠበቅብንም። እርግጠኛ ሁኑ፣ እኛ በምንም መልኩ ወደ እናንተ አንመጣም። ከመንግስትም የሚያገናኘን ጉዳይ የለም። ሰሪው ፈጻሚው እግዚአብሔር ነው። ግን ልብ በሉ፣ እንደምትለምኑ ጉዳታችሁ እጅግ ብርቱ እንደሚሆን አትጠራጠሩ። እንደምትለምኑ እግዚኦ ብላችሁ ጩኸታችሁ እንደሚበረክት የሶዶሙን ዋይታ ተሰሙታላችሁ። ራሳችሁም ያንኑ ጩኸት ትጮኻላችሁ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በበዓታችን እግዚአብሔር ድንግል በወሰነችልን ተቀምጠን እንከታተላለን እንጂ ወደ ማንም አንጠጋም። ውጤቱን ማየት ብቻ ነው። ፍርዱና ፍጻሜ ሁሉ ተገልጾ ተነግሮ ምልልስ ሁሉ ተደርጎበት አልቋል። እኛ ስራችን ጨርሰናል። መልእክታችንን ሁሉ ለሚደርሰው ሁሉ አድርሰናል። እኛ ካበቃን በኋላ እኛ ሁሉን ከተውነው በኋላ ከእግዚአብሔር ብቻ የሚከናወነውን በምንጠብቀት በዚህ ሰዓት እንደ አዲስ ተነስታችሁ አካኪ ዘራፍ ብትሉ፣ በእኛ ላይ ያሻችሁን ብትናገሩ፣ የፈለጋችሁትን ብትሉ መብታችሁ ነው። ግን መከራችሁን ከማክበድ ውጪ፣ ፈተናችሁን ከማጠንከር ውጪ፣ ፍርዳችሁንም ከማፍጠን ከማፋጠን ውጪ ሌላ የምትጨምሩት ነገር የለም። ያ ግን ስራችንን ጨርሰናል። ስራችን መልእክታቱን የማድረስ ተግባር ነው። ሁሉን ሁሉ አጠናቀናል። በቁጥር ውስን ለሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች በራሳችሁ ጽኑ፣ እርስ በርሳችሁ ተደጋገፉ። አደጋው ሲበረታ በቀጥታ በውስጥ የሚያስፈልገውን ልንነግራችሁ እንዳቅማችን ስለምንጥር ቀደም እንደ መከርናችሁ ራሳችሁን በአቅማችሁ ልክ ብቻ እየተዘጋጃችሁ ጠብቁ። የጽዋ ማኅበራት በራሳችሁ ጸንታችሁ ቁሙ። የሚጠብቃችሁ እግዚአብሔር ነው። የምትዘክሯቸው መድኃኔዓለም፣ ሥላሴ፣ ድንግል፣ ሚካኤል፣ ገብርኤል፣ ሰማዕቱ ጊዮርጊስ ሁሉም ስለ እግዚአብሔር ፍቅር እነሱም ታምነው በእግዚአብሔር ፊት ስለ ቆሙበት ስለ ቃል ኪዳናቸው ስለ አገልግሎታቸው ከእግዚአብሔር በስማቸው በምትዘክሩት እናንተን ይጠብቃሉ። ጸንታችሁ በራሳችሁ ቁሙ። እኛን አትመልከቱ። እኛ እኮ የመከርናችሁ ወደ አባቶቻችሁ ሕይወት እንድትመለሱ በዛ ቆማችሁ እግዚአብሔር እንድትማጸኑ ነው። እግዚአብሔር ሁሉም በእጁ ነው። በፊቱ ቅን ሆናችሁ መልካም ሆናችሁ እስከ ተገኛችሁ ድረስ በእምነታችሁ በተዋህዶ ኦርቶዶክስ እምነታችሁ ጸንታችሁ እየጾማችሁ እየጸለያችሁ ዝክሩን በፍቅር እያከናወናችሁ ጠብቁ። በየቤታችሁ ይህን ታከናውናላችሁ። የአባቶቻችሁ ሥራ ነው። ቤተ ክርስቲያን ደግሞ ለግል ጸሎታችሁ ትሄዳላችሁ፣ በዛ ትጸለያላችሁ። በኢትዮጵያ ኦርቶዶክስ ተዋህዶ ሕግ ውስጥ የተጠቀሱትን ጾምን የጸሎት ስርዓትንም ሁሉን ጠብቃችሁ ትሄዳላችሁ። ይህ በግል የራሳችሁ መብትና ሕይወት ነው። እንደ ቤተሰብ ደግሞ ኢትዮጵያ ዓለም ብርሃን ቤተሰብ ናችሁ። እኛም ያቅማችንን ወደ እግዚአብሔር እናሳውቃለን። ወደ እኛ ማንም እንዲመጣ እናስገድድም። ባለበት ግን በእግዚአብሔር ታምኖ በድንግል ታምኖ ጸንቶ እንዲቆም እንመክራለን። በአቅማችን ልክ በፈተናው ወቅት በችግሩ ወቅት ሲበረታ
የምንሰበስበውን እንጥራለን። ማንም እንደሚጥረው ያቅማችንን እንጥራለን። በተዘጋጀንበት ልክ ደግሞ ለመርዳት ነው የምንጥረው። ግን ሁሉም በእግዚአብሔር የታመነ የኢትዮጵያ ዓለም ብርሃን ቤተሰብ የጽዋ ማኅበር አባላት በትንሣኤው አምናችሁ ጸንታችሁ የቆማችሁ ሁሉ በቤታችሁ በምልክቱ እየተጠቀማችሁ በንስሐ ራሳችሁን እያጸናችሁ አለ ነውርና አለ ነቀፋ እየተመላለሳችሁ የሚመጣውን ጊዜ ታሳልፉ ዘንድ መብታችሁ ነው። ከሳሾቻችን ብዙ ነው የሚናገሩት። እኛ በሌለንበት ከብት ባለዋለበት ኩበት ለቀማ እንደሚባለው አትስሩ ይላሉ ይሉናል። እኛ አላልንም አንልምም። ጊዜ እግዚአብሔር ነው። በላብ ሰርተ ደክመ ለፍተ ብላ ነው የሚለው። እንደያቅማችሁ ስሩ፣ ድከሙ። ይመጣ ያመጣ አትበሉ። በፈጣሪያችሁና በድንግል ጥበቃ ታመኑ። ታምናችሁ ተሰማሩ። ታምነ ተሰማራ ነው እግዚአብሔር። ብዙ ምሁራን፣ ብዙ አዋቂዎች፣ ብዙዎች መንግስትም በሰፊው ሚዲያና አቅማቸው በእኛ ላይም በእውነት ላይም ተሰማርቷል። ውጊያቸው ከእግዚአብሔር ጋር ነው። ፈቃዱን፣ ፍርዱን፣ ሐሳቡን እንሽራለን እናጠፋለን የሚሉ ስለሆነ ውጊያው የእግዚአብሔር ነው። የሚዋጉትም ከእግዚአብሔር ነው። እኛ ምንም አይደለንም። እዚህ ውስጥ መልእክት አደረስን ጨረስን የለንም። ከዚህ ጋር የሚዋጉት ከእግዚአብሔር ጋር ነው። እግዚአብሔር ካመጣው በሽታና መቅሰፍት ጋር ህይወታዊ የለም። እንዋጋለን እያሉ ይከትባሉ። ተቀመጥ ይላሉ፣ ተነሳ ይላሉ፣ ውጣ ይላሉ፣ ግባ ይላሉ፣ አፍን ዝጋ ተሸበብ ይላሉ። ብዙ ነገር ይከናወናል። ስልጣኑ ይነሱ ስለሆነ ህዝቡም ይህን ትእዛዝ እየሰማ ይሄዳል። ተወጋ መርፌ ሲሉት ይወጋል። ሂድ ሲሉት ይሄዳል። ተኛ ሲሉት ይተኛል። ከቤት አትውጣ ሲሉት ግን ሞቱን አስቀረለት፣ ጥፋቱን አስቀረለት፣ የእግዚአብሔርን ፍርድ አስቀረ። ምንም እና እየጨመረ እየበረታ ይሄዳል። ውጊያው ከእግዚአብሔር ጋር ነው። እኛም እኮ እዚህ ውስጥ ምንም ተመልካችና ታዛቢዎች ነው። ከማየት ውጭ ምንም የምናደርገው ነገር የለም። እውነትን ገለጽም እውነትም ሲከናወን ቁጭ ብለን እያየን ነው። ዛሬ ይህ ትውልድ ከሶዶም በብዙ እጥፍ የጠፋ ዓለምና ትውልድ አይደለም? በዚህ ሁሉ ጩኸት ንስሐ ሳይገባ ሊጠፋ ቀርቦ ሳለ ተመከር፣ ተዘከር፣ ንስሐ ግባ ብለን በጮህንለት ዘመቻ ከፍቶ ከእኛ ከደካሞች ጋር ይዋጋል። ያለ ስማችን ስምን ይለጥፋል። ያለ ስራችን ስራችን ይሄ ነው ይላል። ያለ ግብራችን ባልዋልንበት ዋሉ ይላል። ምናችን አስፈራው? ምኑ ጋር ደረስን? ምን ወሰድንባቸው? የሚገርም ነው። ስለዚህ ከትምህርት ውጭ እሱም እንደየ አመችነቱ ከምንገልጽ በስተቀር በሌላ ጉዳይ መልስም የማንሰጥ መሆኑን እየገለጽን ስለ እኛ ለማወቅ መልእክቶችን ሁሉ፣ መግለጫዎችን፣ ትምህርቶችን ሁሉ እየወረዳችሁ በቴሌግራሙም በተለያዩ መልክ የተገለጹ ስለሆነ አንብቧቸው፣ በሚገባ አንብቧቸው፣ አዳምጧቸው። ከሱ ካልተረዳችሁ ፈጣሪን ድንግልን ጠይቁ። ከዚህ ውጪ ከእኛ ሌላ መልስ አትጠብቁ። ምንም ልንገልጽላችሁ የምንችለው የለ፣ ሁሉ እዛ ላይ ተገልጿል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቴሌቪዥን መስኮት ተከስታችሁ በእኛ ላይ የሐሰት ክስ፣ ትችት፣ ነቀፋ ይሰነዝራችሁ በመምህር መዝገቡ አቅራቢነት ብዙ ያላችሁ ትንሣኤ ኢትዮጵያ የለም ብላችሁ በይፋ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አቋም ነው ያላችሁ በግልጽ ይህንን ስለገለጻችሁ በእውነቱ ጥሩ አድርጋችኋል። ውጤቱን አብረን እናያለን። ስለ ጽዋ ማኅበር እኛ ወደ አባቶች ሕግ ተመለሱ አልን። ሕዝቡ ተመለሰ። መብቱ ነው።
እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ነን። ማህበር ያደራጀን አይደለንም። የኢትዮጵያን ትንሣኤ በጾም በጸሎት በእምነት በተስፋ የምንጠብቅ በግላችን ደግሞ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ልጆች ነን። በቃ ምናችሁ ጋር ደረስን? አሁንም ደግሜ የምላችሁ ያንኑ ነው። አትጠራጠሩ፣ ፍርዳችሁ በቅርብ የምናየው ይሆናል። ደርሰናል እኮ ለምን ቸኮላችሁ? ፍጠንልን ከሆነ እንደ ዘመነ ገላውዲዮስ ጦር አምጣ እያላችሁ ምድሪቱን ደብድቡ። ይሄ ነው የቀራችሁ። የታለ ፍርዱ? የታለ እያላችሁ የምን ትንሣኤ ነው? የምን ኢትዮጵያ ዓለም ብርሃን ናት? የምን የዓለሙ ገዥ ናት? መሻችሁም በሉ። ቅርብ ነው። እንዲሁ እንደ ጨለመ የሚቆይ ይመስሏችኋል? ይነጋል። ቀን የነበረው መሸ፣ መሽቶም ደግሞ ይነጋል። ሲነጋ ታዩታላችሁ። የኢትዮጵያ ዓለም ብርሃን ቤተሰብ ነህ ውጣ እያላችሁ የምታባርሩ ከሆናችሁ ውጤቱ በእናንተ ይከተል እንጂ ሌላ ምን ታመጣላችሁ? የኢትዮጵያ መጻኢ ሁኔታ፣ የዓለም ዕጣ ፈንታ፣ ከፈጣሪ የተቆረጠውን ፍርድ ተናገርን ሐሰት ነው ካላችሁ ሐሰት ነው ብላችሁ አስተምሩ፣ መብታችሁ ነው። እውነት ነው ያለውን ደግሞ ያመነውን ደካማም ነው ብትሉ ደግሞ ለምን ያምናል የምትሉም ከሆነ ያ በግል ነጻነቱ ገብታችሁ መፈትፈትም ደግሞ አትችሉ። መስማት አለመስማት የግለሰቡ መብት ነውና እንደ ጸሐፍት ፈሪሳውያን እናሳድ ከሆነ ያ ዘመን አሁን የለም። ያ ዘመን አይደለም ያለንበት። ሁሉም የወደደውን መርጦ ወደ ወደደው እጁን መስደድ መብቱ ነው። አንተ እንደምታወሩት አይደለም፣ መንግስትም በይፋ የሚናገረው ነው። የግለሰብ መብት ምን እንደሆነ እናንተም ታወራላችሁ፣ መንግስትም ይናገራል። ሰው ወደ ወደደው ሄዶ ማመን መብቱ ነው። ታስገድዱት አትችሉም። ስለዚህ እግዚአብሔር እውነቱን፣ መልካሙን፣ በጎውን በእውነት ቅንና እውነት ፈላጊ ለሆኑ እናንተም ውስጥ ላሉ ቤትም ላለ ለሁሉ እግዚአብሔር እውነቱን ይግለጽለት። እውነትን እያወቀ ደግሞ በራሱ ላይ ፍርድን ለሚያከማች እግዚአብሔር ምን ልቡን አይስጠው ነው የምንለው። ፍርድ ደግሞ ግድ ነው። በአመፅና በትዕቢት የገፋ ፍርድ ይጠብቀዋል። ምድርም ሰማይም የእግዚአብሔር ናትና ባለቤት አላት። ባለቤቱ በጉዳዩ ላይ ፍርድ ይሰጥበታል። እንግዲህ ከእግዚአብሔር ቃል አንዳንድ ኃይለ ቃሎችን አንስተንና ሰምተን ከዛ ወደ ትምህርታችን ወደ መደበኛው ትምህርታችን እንሄዳለን። ደግሜ ላለው ከዚህ በኋላ ስለ ዘማቾች በእኛ ላይ ስለ ዘመቱ ዘመቻ ስለ ከፈቱት ሁሉ መልስ አንሰጥም። ይበቃናል፣ ተናግረናል፣ ጨርሰናል፣ ሄደናል። የለንም ከፊታችሁ ከአየሩ ጋር ከቃሉ ጋር ከምኑ ጋር ሁሉ ስትጋጩ አትዋሉ። እኛ ስራችንን አብቅተናል። ደጋግመን ይህንን ነገር ናቸው ጨርሰናል። አዲስ ነገር ከኛ የለም። አዲስ የሚፈጠር አዲስም የሚነገር ቃል የለንም። ብዙ ስለ እውነት የተጉ አባቶች በየበረሃ ያሉ በየአቅጣጫ ያሉ ተናግረዋል። ዛሬም እየተናገሩ ነው፣ እየወቀሱ ነው። እነሱም
ስለኛ በግላቸው የሚያውቁት ያውቃሉ፣ የማያውቁት ደግሞ እግዚአብሔርን ጠይቀው መረዳት የሚችሉ ስለሆነ በእነሱ መብት፣ በእነሱ ስልጣን፣ በእነሱ ሐሳብና ውሳኔ ማንም ሊገባና ሊመከር አይችልም። እኛ ሲደርሱብን፣ ሲናገሩን፣ ስህተት ነው ይሄ ሲሉን፣ ስህተት ከሆነ ወቀሳ ካለብን እንቀበላለን። ስህተት ከሌለብን ደግሞ ስለ መልእክቱ ከሆነ ስለምንናገረው እውነት ከሆነ ደግሞ ይሄ ይሄ ነው ይሄ ይሄ ነው ብለን መልስ አስቀምጠናል እንጂ በማንም ላይ ስለ ስብዕናው፣ ስለ አካሄዱ፣ ስለ ግል ሕይወቱ ገብተን በምንም ጉዳይ እኛ መልስ አንሰጥም። እምነቱ እምነቱ ነው፣ አካሄዱ አካሄዱ ነው። በእግዚአብሔር ፊት እንደ ዕጣ ፈንታው የሚቆም ነው። ወይ ለክብር ነው፣ ወይ ለውርደት ነው፣ ወይ ለተግሳጽ ነው። ይህ ሁሉ በእግዚአብሔር እጅ ያለ ነው፣ በድንግል እጅ ያለ ነው። እኛ መልእክት ማድረስ ነው። አደረሰን። ለአባቶች አልን፣ ለእናቶች አልን፣ ለሁሉም እውነትን ለሚፈልግ ሁሉ ግልጽ አድርገናል። መልእክት 9 ላይ ስለ ቴዎድሮስ፣ ስለ ንጉሠ ነገሥት ቴዎድሮስ ገልጸናል። የሚቀበል ይቀበል፣ የማይቀበል አይቀበል። እውነት የመሰለው እውነት ነው፣ አይደለም ካለ አይደለም ነው። ያ የግለሰቦቹ መብት ነው። እኛ ተናገሩ የተባልነውን ተናግረናል። መቀበል አለመቀበል የግለሰቡ መብት ነው። ማንም ማንንም እንዲህ ነ ለምን ትሰማለ ብሎ ማንንም መናገር መከልከልም አይችልም። እኛም በግድ ስሙን እኮ አላለ። ይህ ነው እውነቱ ብለን ገለጽን። ማንም የማያነሳውን በኢሳይያስ መልእክት ውስጥ ትንቢት ውስጥ የተገለጸውን ሁሉ ስለ ንጉሠ ነገሥት ቴዎድሮስ ምንነት ማንም ደፍሮ ያላነሳውን ቃል እኛም የማናቆን ግን እግዚአብሔር ይህን ቃል ተናገር ባለው መሠረት ጠቅሰን ቃሉን ተንትነን ሕዝቡ እንዲያውቀው ያንን እውነት ገልጸናል። መቀበል አለመቀበል የራስ ሕሊና ነው። እኛን ለመስደብ እኛን ለመተቸት ምን አስመጣ? እውነቱ ይሄ ነው አለን። በቃ ውሸታም ናችሁ ካል እሺ፣ አይ እውነት ነው ካላችሁ እሺ፣ ሌቦች ናችሁ ካል እሺ፣ አሳሳቾች ናችሁ እሺ፣ ሁሉንም የምትሉትን ሰምተን እሺ ብለን አልፈናል። ፍርዱ የእግዚአብሔር አይደለም፣ ውሳኔ የእግዚአብሔር አይደለም። እኛ ማንንም እኮ እንዲህ ነው እንዲያ ነው አላለ። እግዚአብሔር ይወስነዋል፣ እግዚአብሔር ይገልጠዋል፣ ሁሉንም ወደ ብርሃን ያመጣዋል፣ በፍርድ እየገለጸው ይመጣል። እንጠብቅ። ይሄ ነው የእኛ ንግግር። እንግዲህ ቃሉን እንስማና በዛ ደምድመን ወደ መደበኛ ትምህርት ደግሞ እንሄዳለን። ወደ ቆሮንቶስ ሰዎች 2 ምዕራፍ 6 ከቁጥር 2 ተነስተን ዛሬ ስላለ ሁኔታ ቃሉ የሚያስተምረንን ጠቅሰን ሌሎችም ካሉ አካተን የዚህን መልእክት መግለጫ እንደመድማለን ማለት ነው። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና እነሆ የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በሆኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት፣ በሌለበት ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን
በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና ልብ በሉ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው። እናንት የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠብቦባችኋል። ልጆቼ እንደመሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራት መልሳችሁልን ተስፋፉ ይላል። ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁን ርኩስንም አትንኩ ይላል። ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ስለ እናንተም አባት ሆናለሁ፣ እናንተም ለእኔ ወንድ ልጆች እና ሴት ልጆች ትሆናላችሁ ይላል። ልብ በሉ። ከክፉ ሥራ እንርቅ ዘንድ ይህ ቃል ይመክረናል። ከመጥፎ ተግባር እንድንርቅ ይመክረናል። ከክፉዎችም ጋር በማይመች አካሄድ መጠመድ እንደሌለብን በብዙ መልክ ይመክረናል። ቤተ ክርስቲያናችን ብዙ ከአመፅ ጋር የተጋቡትን ሁሉ ሰብስባለች። ብዙ ጥፋት እየተካሄደ ነው። ብዙ የማይመች ክንዋኔ እየተከናወነ ነው። እኛ እውነትን ስንገልጽ፣ እውነትን ስንናገር ማንም የወደደን የለም። ይህን ደግሞ እኛም አንጠብቅም። ጥቂቶች ናቸው የሚሰሙት። ውስን ሰዎች ናቸው እውነትን የሚረዱት። የሆነ ሆኖ እውነትን ላጸኑ ሰዎች ይህ ቃል በደንብ ይመክራል። እንዲሁም ደግሞ ሌሎችን ቃሎች እንመለከታለን። እግዚአብሔር በቃሉ ነው እየመከረን እያስተማረን ወደ እውነት ጎዳና ሁሉ የሚወስደን። በዘመኑ ሁሉ የእግዚአብሔር ቃል ይመክራል፣ ያስተምራል፣ ይገስጻል። ያንን መረዳት ማድመጥ፣ ከእግዚአብሔርም ቃል ያለውን እውነት መረዳት ማድመጥ፣ የአባቶችን ምክር፣ የእውነትን ምክር፣ ስለ እውነት የሚናገሩትን ምክር ማድመጥ ነው። በግል ሕይወት ላይ ማንገስ ነው፣ መተግበር ነው። እንግዲህ በዚህ ዘመን ምን እንደሚከሰት የእግዚአብሔር ቃል አሁንም ወደ ጢሞቴዎስ ሰዎች ምዕራፍ ሁለት ላይ ወደ ጢሞቴዎስ ሰዎች ሁለት ላይ ምዕራፍ ሶስት ላይ ይነግረናል። ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትቢተኞች፣ ተሳዳቢዎች። ወገኖቼ ልብ በሉ፣ እኔ አይደለሁም ቃሉ ነው ይህንን የሚናገረው። ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው። ይህ ነው ነጥቡ ወገኖች። እየሰማችሁ ነው። የምንነቀፈው የምንሰደበው ሁሉ
አምልኮት አለን በሚሉ እና መልክ አለን በሚሉ ይሄንኑ ያምልኮት መልክ በያዙ ነው። ያምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ይውላችሁ እግዚአብሔር ይሄንን ያደርጋል ይላሉ ኃይሉ በፍጹም ይሄንን አይሉም። ሁሉ መልእክት ሲፈስ ሲነገር እግዚአብሔር እንዲህ ያደርግም ነው የሚሉት እንጂ ያደርጋል ብሎ አያምኑ፣ ኃይሉን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን ይላሉ። በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን፣ ሴቶችን የሚማርኩ ከእነዚህ ዘንድ ናቸውና እያኔስና እያንበሬስንም ሙሴን እንደ ተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄደን አሳቤንም እምነቴንም ትግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከትለ በአንጾኪያና በኢቆንያ በልስጥራንም የሆነብኝን ታገስኩትንም ስደት ታውቃለ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳበት ነገር ጸንተህ ኑር። ከማንድ እንደተማርኸው ታውቃለህና ከጸንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ዛሬ መናፍቆች ከሃዲዎች የሚናፍቁን ገድላት፣ ድርሳናት፣ ተለያዩ ቅዱሳን መጽሐፍት ከሰማኔ ሃዱ መጽሐፍ ቅዱስም በተጨማሪ እነዚህ ሁሉ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እንግዲህ ወገኖቼ ይህንን ሁለት ኃይለ ቃል ደምድሜ ውሳኔያችንን ያዘለውን መግለጫና ትምህርት አዘልን ያልኩትንም በዚህ አብቅተን ቀጣዩን ትምህርት ደግሞ በሌላ ጊዜ እንመጣበታለን። እግዚአብሔር በእውነትና በመንፈስ ጸንታችሁ በአባቶቻችን ሕግና ምክር እየተጓዛችሁ እግዚአብሔር በገለጸላችሁ እውነት እየተረዳችሁ አለነቀፋና አለነውር እየተመላለሳችሁ ይህን ክፉ ዘመን ለመሻገር እግዚአብሔር በሰጣችሁ ተስፋና ቃል ኪዳን ታምናችሁ በትንሣኤውም ተስፋ አድርጋችሁ ጸንታችሁ በያላችሁበት ቁሙ። የሁላችንም ዕጣ ፈንታ በእግዚአብሔር እጅ ነውና ስለ ክፉዎች ዛቻ፣ ክፋት፣ ተንኮል እነዚህን ሁሉ በመታገስ ካጠገባቸው መሸሽ መራቅ ብቻ ነው። በማይመች አካሄድ ከእነዚህም ጋር አትጠመዱ። ራሳችሁን ጠብቁ፣ ከጉድፍ፣ ከክፋት፣ ከተንኮል ከዚህ ሁሉ ራሳችሁን ጠብቁ። ምክራችን ይሄ ነው። እግዚአብሔር አብዝቶ ይባርካችሁ። ድንግል እናቴ ሁሉንም ማስተዋል ትስጣችሁ። በበረከት ቤታችሁን ሁሉ ትሙላላችሁ። ባደፈ አንደበቴ በተናቀ ስሜ በተጠላው ድካሜ ሁሉ እግዚአብሔር ፍቅርን እየሞላ ለእናንተ የሚተርፍ ያርግላችሁ። ለእኔ ለደካማው እግዚአብሔር በቂ ሀብቴ ነው። ድንግል እናቴ በቂ ሀብቴ ናት። እግዚአብሔር አብዝቶ ይባርካችሁ። አሜን።
ደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለአምላክህ